ዛሬ የምንገኘው የኢትዮጵያ ኦርቶዶክስ ተዋህዶ ቸርች በአቡዳቢ ከተማ እጅግ ሰፋ ባለ ቦታ ላይ ከ17 ሄክታር በላይ ቦታ የዩኤ መንግስት በተለይም ሼክ መሐመድ ቤን ዛይድ ለኢትዮጵያ ባላቸው ፍቅርና አክብሮት እጅግ ሰፋ ያለ ቦታ ሰጥተውን እዚህ ቦታ ላይ የሚገነባውን ቸርች ለማየትና ና ከፊታችን የጥምቀት በአል ስላለ ገና ግንባታው ስላልተጠናቀቀ በዚህ ያሉ ዲያስፖራዎች እዚህ ስፍራ መጥተው ማክበር እንዲችሉ ቅድሚያ የመንገድ መጥረጉን ስራ ነው ዛሬ እየሰራ ያለ ነው እጅግ በጣም ያስደስታል አንደኛ ከህንድ ማምለኪያ ቦታ ቀጥሎ በጣም ሰፊ ቦታ ነው የሰጡን ለዚህም የዩናይትድ አረብ መሬት መንግስት በተለይም ክ መሐመድ ቤን በጣም እናመሰግናለን ኢትዮጵያን በልኳ ስለሚያቋት ስላከበሯት ታሪካችንን ማነታችን ተገንዝበው የማደግ እድላችን አይተው ኢትዮጵያን ትልቅ ሀገር ናት ብሎ ከትልቆች ተርታ እንድንሰለፍ ስላደረጉን እጅግ አድርገን እናመሰግናለን ማነህ ባለሳምንት የዛሬ ወቅታዊ ጉዳያችን ነው በአብይ አመድ የሚመራው የኦሮሞ አገዛዝ የጋልባቸውን በየመንገዱ ማራገፍ ከጀምረ የቆየ ሲሆን የዛሬ ፓርላማ ሹምሽር ግን በራሱ የሚያስነሳቸው ጥያቄዎች አሉ ይህንኑ ሹምሽር በተመለከተ ዳሰስ እናድርጋለን ከዚሁ ጋር በተያዘ ነገርን ነገር ያነሰዋል እንዲሉ የሰሞኑ የብልጽግና ሰዎች የኦርቶዶክስ ኦርቶዶክስ ጨዋታ አልገረማችሁም አቤት የአዲስ አበባ ተማሪዎችና መምህራን የአማራ ክልል የ በታች አመራሮች ተቃውሞን ተከትሎ ገዢው ፓርቲ ሰፈር ያለው መደናገጥ እርግጥም ተቃውሞን ላደረገ ወገኖች የፖለቲካው አድባር ትጠብቃችሁ ማለት እንወዳለን ህዝባዊ ተቃውሞ ተጠናክሮ ከቀጠለ ገዢዎች ምን ሊያመጡ እንደሚችሉ በግልጽ ያሳየ ምልክት በመሆኑ ለመሆኑን የሚያደርጋቸውን እንቅስቃሴዎች የሚሰጧቸውን መግለጫዎች ና የባለስልጣናቱን እንቅስቃሴ በተመለከተ ወደኋላ የምንጠቅስ ሲሆን ዛሬ ጠቅላይ ሚኒስትሩ በአቡዳቢ የኢትዮጵያ ኦርቶዶክስ ተዋህዶ እምነት ተከታዮች ሰዎች በሀገሪቱ መንግስት የተሰጣቸውን ከ17 ካሬ ሜትር በላይ ቦታ ላይ እየሰሩት ያለው ቤተ ክርስቲያንን በስፍራው ተገኝተው መጎብኘታቸውና ይህንኑ መግለጻቸውም ተጠቅሷል ይህንን የጠቅላይ ሚኒስትሩን ጉብኝትና በስፍሮ ያደረጉትን ንግግር በተመለከተ ኋላ ላይ ጠቀስ የምናደርግ ሲሆን ከዛ በፊት የጠቅላይ ፍርድ ቤት ፕሬዚዳንት ወይዘሮ ማዛ አሸናፊ ምክትላቸው አቶ ሰለሞን አረዳክ በፈቃዳቸው ስልጣን ለቀቁ ተብለው ፓርላማው በመትካቸው ያደረገውን ሹመት አንስተን ተጨባጭ ሁኔታ ጠቆም ለማድረግ እንሞክራለን እንደ ወትሮ ሁሉ የተለያዩ የድምፅ ግባቶችን በፕሮግራማችን አካተናል ከእነዚህ የድምፅ ግባቶች መካከል ዛሬ አቡዳቢ የነበሩት ጠቅላይ ሚኒስትር አብይ አህመድ የሀገሪቱ መንግስት ለኦርቶዶክስ ነት ተከታዮች ከ17 ካሬ ሜትር በላይ በሰጠው ቦታ ላይ የተገነባ ያለውን ቤተ ክርስቲያን ጎብኝቶ የሰጡትን አስተያየት ጨምሮ የተለያዩ የድምፅ ግባቶችን አካትናል እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን በአዲስ አበባ ዩኒቨርሲቲ ህግ ትምህርት ቤት ረዳ ፕሮፌሰር የሆኑት አቶ ቴድሮስ ምረቱ የፌዴራል ጠቅላይ ፍርድ ቤት ፕሬዚዳንት እንዲመሩ ዛሬ በፓርላማ የተሾሙ ሲሆን ላለፉት ስድስት አመታት በተለያዩ ደረጃዎች ባሉ የፌዴራል ፍርድ ቤቶች በዳኝነት ያገለገሉት ወይዘሮ አበባ እምቢያለ ደግሞ የጠቅላይ ፍርድ ቤቱ ምክትል ፕሬዚዳንት ሆነው ተሽመዋል ሁለቱ የህግ ባለሙያዎች ሹመቱን ያገኙት ላለፉት አራት አመታት ጠቅላይ ፍርድ ቤትም በፕሬዚዳንትነት ሲመሩ የነበሩት ወይዘሮ ማዛ አሸናፊ ና ምክትላቸው አቶ ሰለሞን አረዳ በፈቃዳቸው ከስራ ለቀዋል መባሉን ተከትሎ ሲሆን ወይዘሮ ማዛ ና አቶ ሰለሞን የስራ መልቀቂያቸውን ለፓርላማ አስገብተው እንደነበር ዛሬ ማክሰኞ ጥሩ 9 ቀን 2015 ዓ በተካሄደው የተወካዮች ምክር ቤት ስብሰባ ላይ ተገልጿዋል የፓርላማውን ሂደት በስፍራው ተገኝቶ የዘገበው ኢትዮጵያን ኢንሳይደር በዚሁ ስብሰባ ላይ ጠቅላይ ሚኒስትር አብይ አህመድ ለፌዴራል ጠቅላይ ፍርድ ቤት በአመራርነት የሾማቸው ግለሰቦች የተመለከተ የውሳኔ ሀሳብ ቀርቦ ምክር ቤቱ በድምጽ የሰጠበት ሲሆን የጠቅላይ ሚኒስትሩን ሹመት የተመለከተው የውሳኔ ሀሳብ በንባብ ያሰሙት በፓርላማ የገዢው ብልጽግና ፓርቲ አባልና የመንግስት ተጠሪ ሚኒስትር የሆኑት አቶ ተስፋይ በልጅጌ ናቸው ምክር ቤቱ በቅድሚያ የተመለከተው ለጠቅላይ ፍርድ ቤት ፕሬዚዳንትነት በእጩነት የቀረቡት የአቶ ቴድሮስን ሹመት ሲሆን በህግ ትምህርት የመጀመሪያ ና ሁለተኛ ዲግሪያቸውን አዲስ አበባ ዩኒቨርሲቲ ያገኙት አቶ ቴድሮስ በተማሩበት ዩኒቨርሲቲ ለሁለት ዓመት ገደማ የህግ አገልግሎት ኃላፊ በመሆን ማገልገላቸው በኮንስትራክሽን ና ቢዝነስ ባንክ በነገረ ፈጅነት ና በአቢሲኒያ ባንክ በከፍተኛ ነገረ ፈጅነት መስራታቸውን የብርሃን ኢንሹራንስ የቦርድ ሰብሳቢ መሆናቸው ተገልጿል የአዲሱ ጠቅላይ ፍርድ ቤት ፕሬዚዳንት ሹመት በተወካዮች ምክር ቤት የጸደቀው በሶስት ድምፅ ተቃቅበ በአብላጫ ድምፅ ሲሆን በዛሬው ስብሰባ የተገኙት 295 የፓርላማ አባላት ድምፅ ከሰጡ በኋላ አዲሱ ተሿሚ ቃለ መሀላም ፈጽመዋል ትናንት ክስ አቋርጠን ከእስር ቤት እንዲፈቱ ያደረግናቸው ግለሰቦች ሁሉም በሚባል ደረጃ የመንግስት ስልጣን ይዘው በዚህ ሁኔታ ውስጥ የተሳተፉ በቀጥታ የሚወስኑ በቀጥታ የሚያዙ አይደሉም የቃለ መሐላ ስነ ስርዓቱን ያስፈጸሙት የፌዴራል ጠቅላይ ፍርድ ቤት ዳኛ አቶ ብርሃኑ አምነው ናቸው የፌዴራል ጠቅላይ ፍርድ ቤት ምክትል ፕሬዚዳንት እንዲሆኑ በጠቅላይ ሚኒስትሩ የተሾሙት ወይዘሮ አበባ እምቢያለ በተመሳሳይ መልኩ የቃለ መሐላ ስነ ስርዓት ያካሄዱ ሲሆን በጠቅላይ ሚኒስትሩ ቀርበው በፓርላማ የተሾሙት ወይዘሮ አበባ እምቢያለ በተመሳሳይ መልኩ ቃለ መሐላ የፈጸሙ ሲሆን ሹመታቸው በፓርላማ አባላት ሙሉ ድምፅ የጸደቀ ወይዘሮ አበባ በህግ ትምህርት የመጀመሪያ ድግሪያቸውን የያዙት ከአዲስ አበባ ዩኒቨርሲቲ ሲሆን አዲሷ ምክትል ፕሬዚዳንት በተመሳሳይ የትምህርት ዘርፍ ሁለተኛ ዲግሪያቸውን ከሲቪል ሰርቪስ ዩኒቨርሲቲ አግኝተዋል በአማራ ክልል ምዕራብ ጎጃም ዞን የከፍተኛ ፍርድ ቤት ዳኛ የነበሩት ወይዘሮ አበባ በፌዴራል ስነ ምግባርና ጸረ ሙስና ኮሚሽን በአቃቢ ህግነት መስራታቸው በ999 የፌዴራል ፍርድ ቤቶችን ተቀላቅለው ለ9 ዓመታት የፌዴራል መጀመሪያ ደረጃ ፍርድ ቤት ዳኛ ሆኖ ማገልገላቸውን ከ208 እስከ 2011 ዓ ም ባለው ጊዜ ውስጥ ደግሞ በፌዴራል ከፍተኛ ፍርድ ቤት በዳኝነት መስራታቸው ተጠቅሰዋል ከ2011 ጀምሮ የዛሬውን ሹመት እስካገኙበት ቀን ድረስ በፌዴራል ጠቅላይ ፍርድ ቤት በዳኝነት በመስራት ላይ የነበሩ ሲሆን የህዝብ ተወካዮች ምክር ቤት ወይዘሮ አበባን ጨምሮ 16 ዳኞችን በጠቅላይ ፍርድ ቤት በዳኝነት እንዲያገለግሉ በሰኔ 2011 ዓ ምት ከሾማቸው መካከል ይገኛሉ በዛሬው የፓርላማ መደበኛ ስብሰባ ጠቅላይ ሚኒስትር አብይ አህመድ ለፌዴራል ጠቅላይ ፍርድ ቤት አመራርነት ባቀረቧቸው በሁለቱ ተሿሚዎች እጩነት ላይ የጎላ አስተያየት ከምክር ቤቱ ባይቀርብም አንድ የፓርላማ አባል በአንጻሩ የጠቅላይ ፍርድ ቤት ፕሬዚዳንት የነበሩት ወይዘሮ መዛ አሸናፊና ምክትላቸው አቶ ሰለመን አረዳ ስራቸውን የለቀቁበት ምክንያት እንዲገለጽላቸው ጠይቀዋል እኚሁ የምክር ቤት አባል እንደሚታወቀው ከለውጡ በፊት ፍትህ ተቋማት ራሳቸውን ችለው አልነበረም እየተመሩ የነበረው ተገደው የሚፈጽሙት ነገር እንደነበር እናውቃለን ነገር ግን አሁን እነዚህ ፕሬዚዳንቶች ሁለቱም የለቀቁበት ምክንያት እውነት በፈቃደኝነት ነወይ ወንስ የፍትህ ስርዓቱን ሀራስ የሚያደርግ ነገር ተፈጥሮባቸው ነው የሚል ጥያቄ አንስተዋል ለፓርላማ አባሉ ጥያቄ ምላሽ የሰጡት የተወካዮች ምክር ቤት አፈ ታገሰ ጫፎ ከስራ የመልቀቅ ጉዳይ በመደበኛነት የሚቀርብ ጥያቄ ነው ሲሉ ያስታወቁ ሲሆን አፈ ጉባኤ አክለውም የጠቅላይ ፍርድ ቤት ፕሬዚዳንቷና ቸው በግል ጉዳያችን ምክንያት ስራችንን መቀጠል ስለማንችል ይሄ መልቀቂያችን ተቀባይነት እንዲያገኝ እንጠይቃለን በማለት ደብዳቤ መጽሐፋቸውን ገልጸዋል የምክር ቤቱ አፈ ጉባኤ ህግና ስራ ሰው እሳቸው የሚመሩት የሉካን ቡድን በፓርላማው አሸባሪ ብሎ እሳቸው መዶሻ በመቀጥቀጥ ያጸደቁት ህዋትን እጅ ለመንሳት ወደ መቀሌ መሄዳቸውን ተከትሎ ስለ ህግ ያላቸው ግንዛቤና ለምክር ቤቱ ገዢው ብልጽግና ፓርቲ ያለው አመለካከት ምን እንደሆነ በግልጽ ያሳየ በመሆኑ የአፈ ጉባኤው ምላሽ ከዚህ ባይዘል ላይገርም ይችላል በኢትዮጵያ ታሪክ የመጀመሪያው ሴት የጠቅላይ ፍርድ ቤት ፕሬዚዳንት ማዛ አሸናፊና ምክትላቸው አቶ ሰለሞን አረዳ ከሀላፊነታቸው መልቀቃቸው በአግባቡ ለፓርላማው ሊገለጽ የሚገባ ሲሆን በተቃራኒው አዲሶቹም ተሿሚዎች ማንነትና ከዚህ ቀደም በህግ ስርአት ውስጥ የወሰኗቸው ውሳኔዎች ጭምር በግልጽ ሊታይ ወገንተኝነታቸው ለፍትህ ወይስ ለገንዘብ ይሁን ለስልጣን መሆኑ በግልጽ መታየት ያለበት ቢሆንም እንዲህ አይነቱን ጥያቄ መጠየቅ ሆነ መልጭ መስጠት በኢትዮጵያ ቅንጠት ቅንጦት በመሆኑ እየታለፈ ይመስላል ወይዘሮ ማሳ አሸናፊ በየደረሱበት ስለ ፍትህ ስርአቱ መሻሻል ሲያወሩ እግረ መንገድ መዘዝ የሚደረግባቸው የፍርድ ቤት ትእዛዝ የማይከበርበት ፖሊስ ከፍ ብሎ ከፍርድ ቤት በላይ ፍርድ ቤትን ያዋረደበት በተደጋጋሚ በተለይም የፖለቲካ እስረኞች በሚባሉና መንግስት በጠላቸው ግለሰቦች ላይ ከህግ አግባብ ውጪ የሚወስዳቸውን እርምጃዎችና ህገወጥ ወንጀላዎች ወደ ጎን በማድረግ ፍርድ ቤቶች የሚሰጧቸው የፍርድ ቤት ውሳኔዎች የዋስትና ይሁን በነጻ መለቀቅ የአገሪቱ የመጨረሻ ፍርድ ቤት የሚባለው ጠቅላይ ፍርድ ቤት ሳይቀር የሰጣቸው ውሳኔዎች በት የሚቆዩበትና ገዢው ብልጽግና ፓርቲ ሲፈልግ የሚፈታበት ሲፈልግ የሚያስርበት ስርዓትን። ተከትሎ ወይዘሮ ማሳ አሸናፊ ከአራት ዓመት በፊት ሲሾሙ የነበረው ተስፋ አፈርድሜ መግባቱና ወይዘሮ ማዛም የፍትህ ስርዓቱን አሻሽላለሁ ወይም ያሻሻል ነው የሚለው ንግግራቸው ከተራ ንግግርነት ባለፈ በተግባር እንደማይገለጽ ተደጋግሞ ሲጠቀስ ቆይቷል አንዳንዶች በታሪካቸው ምክንያት አግዝፈን የምናያቸው ቢሆንም አሁን ባለው ተጨባጭ ሁኔታ ከሁሉም የውሳኔ ሰጪነት መድረክ በቀጥታ የማይሳተፉ ኃይሎች ናቸው ከዚህም በላይ ኢትዮጵያዊ ማንነታችንና ጀግነታችን ሽማግሌዎች በእስር ቤት እንዲሞቱ የሚፈልግ የሚፈቅድ አደለምና ጀግኖች ስለሆንን ጀግኖች ስለሆንን አዛውንቶች ሲቻል ወደ ገዳም አሊያም ወደ ቤታቸው እንጂ በእስር ቤት እንዳይቆዩ ወስነናል ውሳኔ ዛሬ የሚመረን ቢሆንም እንኳ ውሎ ሲያድር ልጆቻችንን የሚያኮራ የኢትዮጵያን አንድነት የሚያጸና መሆኑን ቅንጣት አንጠራጠርም የጠቅላይ ፍርድ ቤቷ የሚያውሩትን ያህል የፕሮፓጋንዳውን ያህል ውጤቱ የፍትህ ስርአቱ ውጤት እንዳላመጣና መሻሻል እንዳልታየበት ይልቁኑ በኋት የበላይነት የሚመራው ኢህአዴግ ቁጥር አንድ እንደሚያደርገው ሁሉ የጠቅላይ ፍርድ ቤቱ ሆነ ሌሎች ፍርድ ቤቶች ፖለቲካ ስርዓቱን ደፈር ብለው ውሳኔ ለመስጠትና ዳኞች ውሳኔያችን ካልተከበረ ከስራችን እንለቃለን ወይም የፍትህ ስርአቱ ካልተከበረ በሚል በይፋ አሳቸውን ጨምሮ ያቀረቡት ተቃውሞ እንደሌለ የቅርብ ጊዜ ትዝታ ነው ብዙዎች የአብይና ጓዶቻቸውን የምላስ አብዮት ከአራት አመት በፊት አምነው ተስፋ የጣሉባቸው ሹመታቸውን ተከትሎ ለሰውየው ከሀገር ውስጥ አልፎ የውጭ ሰዎችን ያስጨበጨቡበት የወይዘሮ ማዛ አሸናፊ በአገሪቱ ታሪክ የመጀመሪያ ሴት ጠቅላይ ፍርድ ቤት ፕሬዚዳንት ሆነው መሾም ከዚያ ሰሞን ወሬ አልፎ በተግባር በፍትህ ስርዓቱ ላይ ያመጣው ለውጥ አለመኖርና ከኢህአዲግ ቁጥር አንድ ብልግና ያልተማረው ኢህአዲግ ቁጥር ሁለት ወይም ብልጽግና በተመሳሳይ በፍትህ ስርዓቱ ላይ ሲቀልድ መታየቱ በተደጋጋሚ የተስተዋለ ሀቅ ነው በህዋት የበላይነት የሚመራው ኢህአዲግ ቁጥር አንድ ሲያደርጋቸው እንደነበረ ሁሉ በኦሮማ ኦህዲድ ኦነግ የበላይነት የሚመራው ኢህአዲግ ቁጥር ሁለትም የስም ለውጥ ካልሆነ ነገሮች ባለህበት እርገጥ መሆናቸው ቀስ በቀስ እየታየ መምጣቱና ዜጎች በቀላጤ የሚታሰሩበት ከአዲስ አበባ ሲታፈኑ በየትኛውም የህግ አግባብ በማይፈቀድ መንገድ የፍርድ ቤት ውሳኔ የተጣሰ ኦሮሚያ ክልል የሚጋዙበት የአዲስ አበባ ና የፌዴራል ፖሊስ በይፋ የፍርድ ቤት ውሳኔ በተደጋጋሚ የሚጥሱበት ዋስትና የተፈቀደላቸውና ዋስትናቸውን የፈጸሙ እስረኞች አላግባብ ገና ለገና ይግባኝ ይጠየቃል እየተባለ እስር ቤት ከህግ አግባብ ውጭ የሚቆዩበት ይግባኙ ውድቅ ሲደረግም በሌላ ክስ እንፈልጋችኋለን በሚል የፍርድ ቤት ውሳኔ ተግባራዊ ሳይደረግ በእስር ላይ የሚቆዩበትና ይህንኑ ተከትሎ በተደጋጋሚ የሚታዩ ቅሬታዎች የፖለቲካ እስረኞች የመብት ተሟጋቾች ማህበራዊ አንቂዎች ላይ በተደጋጋሚ ሲወሰዱ የነበሩ እርምጃዎች ለዚህ ግልጽ ማሳያ ናቸው ዛሬ ማንጋፋው ጋዜጠኛና የታሪክ ተመራማሪ አቶ ታዲዮስ ታንቱን ጨምሮ በአዲስ አዲስ በተለያዩ አገሪቱ አካባቢዎች በህገ ወጥ መንገድ የታሰሩ ሀሰተኛ ክስ የቀረበባቸውና ና ፍርድ ቤቶችን እንደ ማጥቂያ መሳሪያ እየጠቀመ የሚገኘው ገዢው ብልጽግና ፓርቲ የሚያደርጋቸው እንቅስቃሴዎች የፍትህ ስርአቱ እስካልተሻሻለ ድረስ የዜጎች በህግ ፊት እኩል የመዳኘት መብታቸው ተግባራዊ ሊደረግ እንደማይችል በተግባር የታየበትና ና አስቀድመው ለውጥ መጣ በተባለ ሰሞን የነበረው ተስፋ ድራሹ የጠፋበት ለውጡ ወደ ነውጥ ተቀይሮ ገዢዎች በተረኝነት የሚያደርጉትን እንቅስቃሴ ለማስቀጠል የዜጎችን ህይወት ም ሆነ ንብረት ቦታ የማይሰጡበትና ከነሱ ፍላጎት ውጪ ከሆነ የትኛውንም ህግ ለመደፍ ጠጥፍ ወደኋላ እንደማይሉ በተግባር ያሳዩበት እርምጃ ተከትሎ የጠቅላይ ፍርድ ቤቷ ፕሬዚዳንት ማዛ አሸናፊን ጨምሮ የተለያዩ ባለስልጣናት በስልጣን ላይ መቆየታቸው ትርጉም ያለው ውጤት ሊያመጣ እንደማይችል ተደጋግሞ ሲጠቀስ ቆይቷል አብይ አህመድ እየረገጡ ወደ ላይ የወጡበትን መሰላል ተራ በተራ የረገጧቸውን ከታች ጀምሮ እየናዱ መምጣታቸውና አየር ላይ እሳቸውና ጓደኞቻቸው ተንጠልጥለው በተረኝነት ስሜት በሁሉ ኬንያ እያደረጉ ያለው እንቅስቃሴ በአዲስ አበባ ዙሪያ ና አዲስ አበባ ላይ የሚያደርጉት እርምጃ የጠቅላይ ሚኒስትሩ አዲስ አባ ውስጥ ከፍተኛ ኦሮሞ ጠላላ ያሉበት የጥላቻ ንግግራቸውና ይህንኑ ተከትሎ ሲወሰዱ የቆዩ እርምጃዎችን በማስታወስ ጠቅላይ ሚኒስትሩ ከዚህ በኋላ በአፍ አክሮባት ሊሄዱ የሚችሉበት ርቀት ትርጉም እያጣ መምጣት ትላንት ለፖለቲካ ትርፍና ህዝቡን ለመደለል ና ለማታለል ሲሉ ምዕራባውያንን ለመሸንገል የሾሟቸው የጠቅላይ ፍርድ ቤት ፕሬዝዳንት የተባለው መናቀርቶ መልቀቂያ ማስገባታቸው በቅርቡ ሲወራ የቆየ ሲሆን ይህ ዛሬ ተግባራዊ መሆኑ ብዙ ላያስገርም እንደሚችል እየተጠቀሰ ነው ይቅር ከኛ ብለን የለቀቅናቸው ሰዎች በማሸነፋችን ያገኘነው ጸጋ መሆኑን አትዘንጉ አሸንፈን ይቅር ለማለት ያበቃን ፈጣሪ የተመሰገነ ይሁን ለአንድ አፍታ ይልቅ ወይዘሮ ማዛን ጨምሮ ማነ ባለሳምንት የሚባል ሲሆን ጠቅላይ ሚኒስትሩ ራሳቸው መራጭና አስመራጭ በሆኑበት የገዢው ብልጽግና ፓርቲ የመጀመሪያ ጉባኤ የፈጸሟቸው ህገወጥ ተግባራት ከህግ አግባብ ውጪ ራሳቸው መራጭና አስመራጭ ከሆኑበት ሂደት ጀምሮ በምርጫው ሂደት የታዩ ህገወጥ ተግባራትን እንደነበሩ እንደ ህጋዊነት በመቁጠር በምክር ያለፉት የምርጫ ቦርድ ሰብሳቢ ብርቱካን ሳም እንደ ወይዘሮ ማዛ አሸናፊ ሹመት ሁሉ የእሳቸውም ሹመት በጊዜው ብዙ ተስፋ የተጣለበት ቢሆንም ምርጫ ቦርድ ቀድሞ በኢህአዲግ ቁጥር አንድ ከነበረው በፕሮፌሰር መርጋ በቃና የሚመራውና የኢህአዲግ ቁጥር አንድ መጨፈሪያ ከሆነው ምርጫ ቦርድ ከኢህአዲግ ቁጥር ሁለት ወይም ብልጽግና መጨፈሪያነት እንዳልወጣ በተለይም የምርጫ ቦርድ ዋና ጽፈት ቤት በሚገኝበት አዲስ አበባ ባለፈው ሰኔ የተደረገውን ምርጫ ተከትሎ የምርጫውን ውጤት ለመግለጽ ከ15 ቀናት በላይ የታሹበት ሲሰረዝ ና ሲደለዝ በውድድር ውስጥ የተሳተፉት ሲሳደዱና ጫና ሲደረግባቸው የነበረው የምርጫውን የማጭበርበር አይን አውጣነትና ይህንኑ ተከትሎ ምርጫ ቦርድ አይቶ እንዳላየ በመሆን ህጋዊ አድርጎ ያጸደቀበት ሂደት ምናልባት የወይዘሮ ማዕዛ አሸናፊን መንገድ በቀጣይ ወ ቱካን ይከተሉበታል ወይስ በያዙት መንገድ የገዢው ብልጽግና ፓርቲን ህገወጥ ተግባር እንደ ህጋዊነት እየቆጠሩ በተረኝነትና ጊዜነት አብይ አህመድና ጓዶቻቸው እንደፈለጋቸው የሚጨፍሩበትን ምርጫ ቦርድ በስም እየመሩ ይቀጥላሉ የሚለው ሌላው ጥያቄ መሆኑ ይታወሳል አብይ አህመድ ራሳቸው መራጭና አስመራጭ በሆኑበት የገዢው ብልጽግና ፓርቲ ስብሰባ ላይ ወደ ስልጣን ያወጧቸው የአማራ የቀድሞ ባዴን የኋላው የአማራ ብልጽግና ከፍተኛ አመራሮች እናቶ ዮሐንስ በያለው ገዷ እንዳርጋቸውና ሙስና ተስፋፍቷል ገዢ ብልጽግና ፓርቲ የፕሬዝዳንቱ አብይ አህመድ የግል መጠቀሚያና መጫዋቻ ሆኗል ህግና ስርዓት አልተከበርም ያሉት የጸረ ሙስና ኮሚሽን ኮሚሽነር የነበሩት ጸጋ ጨምሮ ከ በላይ ከፍተኛ አመራሮች በሾኬ የተባሉበትን እርምጃ ላየ የዛሬው ሹም ሽር ብዙ ላያስገርም የሚችል ሲሆን አብይ በዛሬው የፓርላማ ስብሰባ ላይ ተገኝተው ተጨማሪ የካቢኔ አባላትን ያሾማሉ ተብሎ የነበረ ሲሆን የአቡዳቢው ጉዞቸው እንዳስተጓጎለ የሚያምኑና እሳቸው በሌሉበት በተወካያቸው አማካኝነት የጠቅላይ ፍርድ ቤት ዳኞችን ሹመት አቅርበው ገዢ ብልጽግና ፓርቲ በበላይነት በሚቆጣጠረው ፓርላማ እንደተለመደው ጸድቆላቸዋል የሆነ ሆነና የአገሪቱ መገናኛ ብዙሀን ዛሬ ሌላው ያጣበበው ጉዳይ የጠቅላይ ሚኒስትር አብይ አህመድ ወደ አቡዳቢ የሄዱበትና አቡዳቢ የሚገኙት አብይ አህመድ የአገሪቱ መንግስት ስደተኛ ናቸው ብሎ ሳይንቅ እምነታቸውን በነጻነት እንዲያከብሮ ከ17000 በላይ ካሬ ሜትር ቦታ ሰጥቶ በዚያ የሚገኙ ኦርቶዶክስ እምነት ተከታዮች ቤተ እያሰሩ ሲሆን አብይ አህመድ በስፍራው ተገኝተው ይህንን የጎበኙ ሲሆን ይህንኑ ተከትሎ የሰጧቸው አስተያየቶች ግን የሚያስተዛዝብ ሆኗል ባለፉት አራት ዓመታት በአብይ ስልጣን ዘመን በሃይማኖት ሳቢያ የደረሰው በተለይ በኦርቶዶክስ ቤተ ክርስቲያንና አማኞች ላይ የተከፈተው ዘመቻ

ውድመትና ክስረት የተቃጠሉና የወደሙ አብያተ ክርስቲያናት መስጊዶች የጸሎት ቤቶች የዛሬው የአብይ አቡዳቢ ላይ ተገኝተው የአገሪቱ መንግስት ምንም እንኳን እስልምና ብሔራዊ ሃይማኖቱ ቢሆንም ለኦርቶዶክስ እምነት ተከታዮች የሰጠውን ቦታ አዳንቀው በኢትዮጵያ ህዝብና በራሴ ስም አመሰግናለሁ ያሉበት እርምጃን ተከትሎ ለመሆኑ የእምነት ነፃነት ይከበራል በተለይም እሳቸው በሊቀመንበርነት የሚመሩት የኦሮሞ ብልጽግና ፓርቲ በበላይነት በሚያስተዳድረው ገዢው ብልጽግና ፓርቲ ሆነ በኦሮሚያ ክልል ባለፉት አራት ዓመታት በእምነት ስም ሲደረጉ የነበሩ ጥቃቶች ማሳደዶች በቤተ ክርስቲያን የተጠልሉት ላይ ሲፈጸም የነበረው ጭፍጨፋ በቅርብ ርቀት የነበረው የመከላከያ ሰራዊት ሆነ የኦሮሚያ ልዩ ኃይሎች ጥቃቱን ቆሞ የተመለከቱበት እርምጃ የጀዋር መሀመድ ተከበብኩ ማለትን ተከትሎ በኦርቶዶክስ እምነት ተከታዮች ላይ እና በአማራ ብሔር ተወላጆች ላይ ተደርጎ የነበረው ዘመቻ ዛሬም ድረስ ያልቆመ ማንነት ተኮር ጥቃትና ከአርቲስት አጫሉሁን ደሳ ግድያ ጋር የሚያገናኛቸው ነገር ባይሆንም ሻሸመኔ ና ዘዋይን ጨምሮ በኦርቶዶክስ እምነት ተከታዮች ላይ ብሔር ሳይለዩ ዘመቻ የከፈቱበት ቤተ እንደ ጠዋፍ እንዲቃጠሉ ያደረጉበትና ባለፉት አራት ዓመታት በኦሮሚያ ክልል በተለያዩ አካባቢዎች ዶክስ እምነት ተከታዮች እንዲሸማቀቁ የሚደረግበት ተጽዕኖ ሌላው ቀርቶ አድዋ ድረስ የዘመተችው ቤተ ክርስቲያንና ባንዲራ በኦሮሚያ ክልል ዛሬም ድረስ እንደ ወንጀል የሚቆጠርበትና ዜጎች በእምነታቸው ሳቢያ የሚሸማቀቁበት እሳቸው በሚመሩበት የአቡዳቢ ያህል ክብርና ቦታ ያልተሰጠበትን ሁኔታ የረሱት መምሰላቸውን ከንግግራቸው መረዳት የሚቻል ይሆናል እንግዲህ ዛሬ የምናየው ስፍራ ነገ ልጆቻችን እጅግ የሚያኮራ ቦታ ነው በእስራኤል እንደምታውቁት ቸርች ቦታ አለን በቫቲካን የካቶሊክ መማሪያ ኮሌጅ አለን በሳዑዲ እንደዚሁ የአባጅፋር የገነቡት ስፍራ አለን ይሄ የታሪካችን አካል ሆኖ የምንኮራበት ነገር ነው ዛሬ ደግሞ በዚህ ስፋት የትም ቦታ ያለው ቦታችን ይህን የሚያክል አይደለም በጣም በጣም ሰፊ ነው ዲዛይኑ እንዳያችሁት ኢትዮጵያ ውስጥ እንኳን እንደዚህ የሚያምር ቸርች እስካሁን አልገነባንም በጣም ትልቅ ቸርች ነው ነው እና ለልጆቻችን ክብር ባህላችንን ታሪካችንን ቅርሳችንን ማነታችን የምናሳይበት መድረክ ነው ጠቅላይ ሚኒስትሩ በሚያስተዳድሩት አገር ዜጎች በማንነታቸው ሳቢያ ና በእምነታቸው ሳቢያ የሚደርስባቸው ጥቃትና ወከባ ማሸማቀቅ ዛሬም ያልቆመ ሲሆን በተቃራኒው ዜግነትን ዋጋ በማሳጣት በሁሉ ኬንያ ፖለቲካቸው የሚመሩት ኦሮሞማ አገዛዝ ሁሉን ለመጠቅለል የሚያደርገው ሩጫ አዲስ አበባ ላይ የፈጠረ ያለው ጫናና ተጽዕኖ በቅርቡ ከኦሮሚያ ክልል ጥላቻ አዘል መዝሙር ማዘመርና የክልሉ ባንዲራ እንዲሰቀል ከማድረግ አኳያ እሳቸውን ጨምሮ በፓርላማ የተሰጡት የጥላቻ ንግግሮችና ገለፃዎች ያመጧቸው ተጽዕኖዎችና ዛሬም በከተማዋ እየተደረጉ ያሉ እርምጃዎች ከከተማዋ ቆርሶ የተወሰደው አካባቢ ከህግና ስርዓት ውጪ በቀላጤና የፖለቲካ ውሳኔ እንዲወሰድ ያደረጉበት እርምጃን ተከትሎ ዛሬም ዜጎችን መጤ በማለት ማንነት ተኮር ጥቃት ከማድረግ አልፈው በማንነት ሳቢያ ዜጎችን ቤታቸውን እያፈረሱ ሜዳ ላይ የሚጥሉበትን እርምጃ ለተመለከተ ጠቅላይ ሚኒስትሩና ጓዳዎቻቸው በአፍ አክሮባት የሃይማኖት እኩልነት ተቆርቋሪ የዜጎች መብት አክባሪ መስለው ለመታየት የሚያደርጉት እንቅስቃሴ ብዙ ርቀት ሊወስዳቸው እንደማይችል ይልቁኑ በ በአማራ ክልል የወረዳና የዞን ጥቂት አመራሮች የተረኝነት እርምጃቸው የት እንደደረሰ በገሃድ ያጋለጡበትና ህዝቡ ብቻ ሳይሆን የራሳቸው የገዢው ብልጽግና ፓርቲ አባላት ጭምር ያንገሸገሻቸው ተረኝነትና ማናለብኝነት በአደባባይ ሲነገር እንዳስደነገጣቸው አዲስ አበባ ላይ ተማሪዎችና መምህራን የወላጆች ተቃውሞና በተቃራኒው ህጻናት ተማሪዎችን ሳይቀር ሰብስበው ያሰሩበት እርምጃን ላጤነ ጠቅላይ ሚኒስትሩ ዛሬ አቡዳቢ ላይ ተገኝተው የኢትዮጵያ ኦርቶዶክስ ተዋዶ ቤተ ክርስቲያንን መጎብኘታቸውን የገለጹ ሲሆን 170000 ካሬ ሜትር በላይ ከተባበሩት አረብ ኤሚሬት መንግስት መሰጠቱን ለዚህም ከኢትዮጵያ ህዝብና መንግስት ስም አመሰግናሉ የማለታቸውን ያህል እሳቸው በሚመሩበት አገር በእምነት ሳቢያ የሚሳደዱ ወገኖች የሚቃጠሉ ቤተ ክርስቲያኖችን ለመሆኑ አንድ ቀን ጎብኝተው ይህንን ድርጊት በተመለከተ አንድ ቀን በአደባባይ አውግዘው ያውቃሉ የሚለውም አብሮ የሚጠየቅ ይሆናል ባለፉት አራት ዓመታት የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን እምነት ተከታዮች በአደባባይ የሚያከብሯቸው የጥምቀትና የመስቀል በዓልን ተከትሎ በኋት ጊዜ ይደረግ እንደነበረው ኮኮብ የሌለው ባንዲራ ይዛቸዋል በሚል ከለበሱት ልብስ ላይ ከቤተ ክርስቲያን ከብሮና ከልዩ ልዩ ቦታ ላይ እሳቸው በሚመሩት አገር የፌዴራል ፖሊሶች የክልል ፖሊሶች ባንዲራን እየቀደዱና እያሶለቁ እንደ ቆሻሻ መሬት ለመሬት የጣሉበት እንደ ወንጀል የቆጠሩበት እርምጃና ባለፈው ዓመት የጥምቀት በዓልን ተከትሎ ወይበላ ማርያም ከጥምቀተ ባህሩ ታቦቷ ወደ ማደሪዋ በምትመለስበት ወቅት ባንዲራ ያለበት ካናቴራ አርጋቸኋል በሚል የኦሮሚያ ልዩ ኃይሎች አዲስ አበባ ዙሪያ በወሰዱት ጥቃት የሶስት ወጣቶች ህይወት ማለፉና የበርካቶች መደብደብና በገዛ አገራቸው በእምነታቸው ሳቢያ መዋረድ መሳደድ ይኸው ድርጊት እስከ ቅርብ ጊዜ ድረስ መቀጠልና ዛሬም በኦሮሚያ ክልል ለኦርቶዶክስ እምነት ተከታዮች ሆነ እነሱ ከሚፈቅዱት ውጪ በነፃነት ማምለክ ብርቅ እየሆነ የሄደበት በኦሮሚያ ክልል በሚገኙ የኦርቶዶክስ ቤተ ክርስቲያኖች ላይ የኢትዮጵያ ባንዲራ ቀለም መቀባት እንደ ወንጀል ተቆጥሮ የኦሮሚያ ክልል ባንዲራ ቀለም በዘመቻ እንዲቀባ በግዳጅ የተደረገበትና በየትኛውም የእምነት በዓላት ላይ የሚገኙ የእምነቱ ተከታዮችና ሃይማኖት አባቶች የሚለብሷቸው ልብስ ላይ ኢትዮጵያ ባንዲራ ቀለም ያለበት እንዳይደረግ በተደጋጋሚ በበርካታ አካባቢዎች የሰጡትን ትእዛዝ ተከትሎ በኦሮሚያ ክልል በበርካታ አካባቢዎች በአደባባይ የሚከበሩ የኦርቶዶክስ እምነት በዓላት ላይ የባንዲራ ቀለም ማየት ብርቅ እየሆነ የመጣበትና ዜጎች በገዛ አገራቸው ተሸማቀውና ተሳቀው የሚኖሩበት ሁኔታ ዛሬም ድረስ የቀጠለው ማነተኮር ጥቃትን እሳቸውና ጓዶቻቸው ለማስቆ ቋንቋቸውን ፍላጎት እንደሌላቸውና ይልቁኑ ይህን ተከትሎ የሚቀርብ ቅሬታ ያበሳጫቸው ጠቅላይ ሚኒስትሩ በአደባባይ በፓርላማ ተገኝተው ንጹሐን እየተጨፈጨፉን ቢሆን ችግኝ እንተክላለን ለአስክሬናቸው ጥላ ይሆናል ከማለት አልፈው ከንጹሐን ጭፍጨፋና ሞት በላይ ስንዴ ኤክስፖርት የማድረግ ጉዳይ እንደሚያሳስባቸው የተናገሩበትን እርምጃ ላየ ዛሬ ስለ ኦርቶዶክስ እምነት ተከታዮች እሳቸውና ገዢው ብልጽግና ፓርቲ ሰሞኑን የሚያደርጓቸው ጉዶች እየተነሳ ያለውን ህዝባዊ ተቃውሞና ቅሬታ ያለዝባል ብለው አስበው ለፖለቲካ ጨዋታቸው አካልና ህዝቡ አንቅሮ ለተፋው ኮንፊዝድና ና ኮንቪንስ ስትራቴጂቸው አካል አድርገው እየወሰዱት መሆኑን በግልጽ የሚያሳይ እርምጃ ሆኗል ለሁሉም ሹምሽሩም ሆነ በሃይማኖት ስም የሚደረገው የሰሞኑ ሽርጉድ በእውነት ለእምነት ነጻነት በመቆርቆር የዜጎችን የእምነት ባላት ለማክበር የሚደረግ እንቅስቃሴ አካል እንዳልሆነ ሹምሽሩም የተሻለ ለውጥ ለማምጣት ፍትህና ስርዓት ለማስከበር እንዳልሆነ ግን ካለፉት አራት ዓመታት ወሬያቸው ሳይሆን የተግባር እንቅስቃሴያቸው በግልጽ መረዳት ይቻላል እናንተስ ዛሬ ጠቅላይ ሚኒስትሩ ዳቢ ተገኝተው ስለ ኦርቶዶክስ ቤተ ክርስቲያን የተናገሩትና ካገዛዙ ጫማ ስር ያልወጣው የፍትህ ስርዓት አዲስ ተሿሚዎችን በተመለከተ ያላችሁ አስተያየት ምንድን ነው የበኩላችሁን ሀሳብ ስጡበት ስታደምጡን ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ድረሳችሁ የህብር ሬዲዮ ኦፍሻልስ የዩቱብ ቻናላችንን ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ በተጨማሪ ሜዳውል ምልክቱን በመጫን የህብ ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን ላይክ በማድረግ ሼር በማድረግ አስተያየቶቻችሁን በመስጠት አብሮ ጦርነታችሁን እንድትገልጾ በአክብሮት እንጠይቃለን በድጋሚ እናመሰግናለን ጤና ይስጥልን ቸርንቆይ ለኢትዮጵያውያን ያለኝ መልእክት በዩኤ የምትገኝ ኢትዮጵያውያን ጥምቀትን ሁላችሁም የኢትዮጵያውያን ባህል ለብሳችሁ በሰፈር በእምነት በብሄር ሳትከፋፈሉ የኢትዮጵያን መልክ ለማሳየት ብትጥሩ ብትከባበሩ ያከብሯቸዋል ብትከባበሩ አብራችሁ ብትቆሙ እዚህም ክብር ታገኛላችሁ እና አለባበሳችን ይለያል ዜማችን ይለያል የበአል አከባበር ስነስርት የተለየ ነው ይህም ማሳየት ብንችል ለኢኮኖሚክም ጥቅም አለው ቱሪዝም ነው ከዚያም ባሻገር ደግሞ የኢትዮጵያን ልክ የሚያሳይ ስለሆነ በጋራ መቆም ያስፈልጋል ይሄን ነገር ከእምነት ብቻ ማየት አያስፈልግም ከማንነት ከሀገር ከሀገር ክብር ጋር ተያይዞ ቢታይ መልካም ነው እዚህ ጋር የታሰበው የቸርች ግንባታ በጣም ትልቅ ነው ኢትዮጵያን ሁላችንም ከያለንበት ቦታ መተባበር ይኖርብናል እዚህም ያለን ኢትዮጵያን ከዚህም ውጭ ያለ መተጋገዝ አለብን የአቡዳዊ መንግስትም እንዲያግዝ እንጠይቃለን የእኛም መንግስት ያግዛል ይህን ካደረግን በኋላ እዚህ ሰክሰስፉሊ ትልቁን ነገር ካስቀመጥን በመላው ሚድል እንቀጥላለን ስለሚያስፈልግ አሻራችንን ማስቀመጥ እንቀጥላለን ኢትዮጵያውያን ከሰፈር ሀሳብ ከእምነት ጎራ ሀሳብ ወጥተን ከፍ ወደዋለው እሳቤ ና ኢትዮጵያዊነት ብናድግ ብዙ ነገር እየመጣ ነው ስንከባበር ስንዋደድ አብረን ስንቆም ሰዎች እያከበሩን ልካችን እያወቁ በዚያው ልክ እንድንመላለስ እያደረጉ ነው እንግዲህ የአረቡ አለም 17 ካሪ ሜትር በላይ ቦታ በነጻ ሰጥቶ ለግንባታውም ብራ ግዛለው እያለ ነው በአረብ አለም ውስጥ ቸርች መገንባት ተችሎ ኢትዮጵያ ውስጥ ቸርች መገንባት መስጊድ መገንባት የሚያጨቃጭቅና የሚያጣላ መሆን የለበት ልቦና መግዛት ያስፈልገናል ቶሎራንስ ያስፈልጋል መሰባሰብ ያስፈልጋል የአንድ እምነት ብቻ ሀገር መሆን የአንድ ብሄር ሀገር ብቻ መሆን የጸና ሰላም አይሰጥም ኢትዮጵያውያን ክርስትናውም ምስልምናውም የተለያየ ብሔርም የተለያየ ጾታም የተለያየ እሳቤ ያለን ሰዎች በንግግርና በመከባበር አብረን መዝለቅ ብንችል እጅግ ያማረ የሚሰጥ የሚያካፍል ሀገር መፍጠር እንችላለን ልመና በቃ ፣ መናቅ በቃ መገፋት እንዲ እንዲበቃ በየሄንበት የደህ ሀገር ዜጎች ተብለ መታሰብ እንዲበቃ ከሁሉ በላይ ልቦናችን የተከፈተና የሚተባበር ቢሆን ጥሩ ነው እኔ ዛሬ ባየሁት እጅግ ደስ ብሎኛል ልጆቻችን እንደሚኮሩበትም እርግጠኛ ነኝ ይህንን ቤተ ክርስቲያን መላው ህዝበ ክርስቲያን ህዝበ ስላም ኢትዮጵያ ከኢትዮጵያም ሙጭ አለ ተባብሮ አባቶቻችን ባሰቡት ልክ እንገነበዋለን ይሄ ለሁላችንም ኩራት የእምነት ጉዳይ አይደለም ለኢትዮጵያ ኩራት ነው እና ከዚህ ሀሳብ ጋር አብሮ መቆም ይህን ሀሳብ መርዳት ለሁላችንም ጠቃሚ እንደሆነ አስባለሁ መልካም የጥምቀት በዓል ይሁንልን ሁሉን እምነት ሁሉን ብሄር ሁሉን ሰው አቅፎ መያዝ ላስተማሩን ለዚህ ሀገር መሪም እጅግ አድርገን ምስጋና እናቀርባለን አክብረውናል እንግዲህ ፈጣሪ ያክብራቸው አባቶችን በጸሎት እንዲያስቧቸው አደራላለሁ እና በጣም አስደሳች ነገር ነው ዛሬ ያየ ነው ተገንብቶ አልቆ ደግሞ በጋራ የምናከብርበት ቦታ እንደሚሆን ተስፋ አደርጋለሁ እንግዲህ ስለተደረገን ሁሉ እግዚአብሔርን እናመሰግናለን መልካም በዓል መልካም ጊዜ የሆንላቸው አመሰግናለን።